ጤና ይስጥልን አድማጮቻችን እንደምን ሰምታችኋል ሰላምታችን ከያላችሁበት ድረሳችሁ ይያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰፈ ነበልባል የሬዲዮ ፕሮግራም ነው የማረጋውን ውይይት በቀጥታ እንድትከታተሉ እጋብዛለሁ አቶ ዳውድ መቀጠል ይችላሉ በጣም ጥሩ አመሰግናለሁ እዮብ አጠቃላይ የኦሮሞ ህዝብ እንደዚሁም አባሎች የኦሮሞ ነጻነት ሰራዊት የቄሮ ብልጽግና ወጣቶች ድርጅት በአጠቃላይ የኦሮሞ ህዝብ ከወያኔ ይፋዊ ስርዓት ጋር ግንኙነት ከጀመረ ይኸው ሩብ መቶ ዓመት የመቶ ዓመት ሩብ አድርጓል። አምስት ዓመት ደርሰን 26ኛ አሁን ልናገባድድ ነው። ይህ ለኦሮሞ ህዝብ የሚሆን ለኢትዮጵያ ህዝቦች በአጠቃላይ በጣም ዘግናኝ የሆነ የ25 ዓመት የግፍ ታሪክ ይሆናል ማለት ነው። በተለይ ለኦሮሞ ህዝብ ይሄ 25 ዓመት የግፍያ የእስራት ከ91 ጀምሮ ማለት ይቻላል። ቻርተር ከገባን ጀምሮ ይሄ ነው ያለው ታሪክ። ይህንን የግፍ አገዛዝ ለመታገል የኦሮሞ ነጻነት ግንባር ያሳለፋቸው በጣም መራራ የሆኑና ፈታኝና በጣም አስቸጋሪ የሆኑ ካናዳች እርዳታ ከኦሮሞ ህዝብና ከኦሮሞ አጠቃላይ ከኦሮሞ በስተቀር ምንም እርዳታ በሌለበት የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊት እንደዚሁም ደግሞ የኦሮሞ ህዝብ አጠቃላይ ከአምስት ዓመት በጣም ዘግናኝ ትግል ውስጥ እንደነበሩ ማስታወስ ይቻላል። በተለይ ይህንን ትግል ወደ ከፍተኛ ደረጃ ለማድረስ በ
ባለፉት ዓመታት ከ2006 ከ2009 2012 የነበሩትን እንቅስቃሴዎች ማስታወስ ይቻላል። አሁን እነዚህም በሙሉ የኦሮሞ ነጻነት ግንባር በሀገር ቤት ድርጅቶቹ የድርጅቱን መዋቅር ኦሮሚያ አጠቃላይ ውስጥ በመዘርጋት እንደዚሁም የኦሮሞ ወጣቶች እና የኦሮሞን ህዝብ የትግሉ ተሳታፊ በማድረግ የአመራር እንትኑን ስህተት እንደከረመ እና ለትንቆችም እንደነበሩ ማስታወስ ይቻላል። አሁን በቅርብ ደግሞ አሁን ይኸው 11ኛ ወራችን ይዘናል። ኖቬምበር ወይም ደግሞ በህዳር 2015 የተጀመረው ከመጀመሩ በፊት የኦሮሞ ነጻነት ግንባር በአጠቃላይ ባለው መዋቅር እና እንደዚሁም በቀሮ ብልስማ መዋቅር ውስጥ ከፍተኛ የካድሬዎች ስልጠና እና እንደዚሁም አካሄድን ስልጠና በስፋት ለ9 ወራት ያህል ቋሚ የሆነ ኦሮሚያ ውስጥ በአጠቃላይ በማካሄድ እንዴት አድርገን በአጠቃላይ ተከታታይ የሆነ እንቅስቃሴ በማድረግ ይህንን ግፈኛ አመራር የተፈለገው መስዋዕት ተከፍሎ የመጨረሻ እንትኑን ለማድረግ እንደሚቻል ህዝቡንም ወጣቱንም በማሳተፍ በዚህ እነዚህ ላይ ውይይቶች በመዋቅሩ ውስጥ በማድረግ ለዚህ አሁን ለ11 ወር ሲካሄድ በነበረና መራራ በሆነ ትግል ውስጥ ከፍተኛ ሚና እና አመራር ሲሰጥ ከርሟል። ይህንን አመራር መበሰት እንቅስቃሴ በምናደርግበት ጊዜ ይህንን እንቅስቃሴ ማን ነው የሚመራው የሚለው ዋነኛ ጥያቄ ከህዝብ እንደዚሁም ደግሞ ከሌሎች ከድርጅቶች በአጠቃላይ ደረጃ ከሚዲያም ብዙ ጊዜ ጥያቄዎች ለእኛም ቀርበዋል። በውይይት ደረጃም ብዙ እየተወያየበት እንደነበረ ማንም የሚያውቀው ነው። ይሁንና በዚሁ በሴቶ ነበልባል ሬዲዮ የሆነ ፍንጭ በተደጋጋሚ ይሰጠናል። የኦሮሞ ነጻነት ግንባር ከዚህ አመራር በአጠቃላይ ወስዶ ኃላፊነቱን በአጠቃላይ ወስደን ይህንን እንቅስቃሴ የኦሮሞ ነጻነት ግንባር እንደሚመራ መግለጫ ከመስጠት በእርግጥ ተቆጥበናል። የተቆጠብነው ከፍርሃት ወይም ደግሞ ይሄን ነገር በማድረጋችን በባለመተማመን ሳይሆን ከፍተኛ ጥንቃቄ ለህዝባችን የህይወት በመውሰድ ይህንን ጊዜ መጠበቅና ጊዜው ሲደርስ ይፋ ለማድረግ በውስጣችን ተቆጥበን እስካሁን ድረስ ቆይተናል። ምን ማለት ነው? ለህዝባችን ህይወት ጥንቃቄ ለማድረግ የሚባለው የወያኔ መንግስት እና የኦሮሞ ነጻነት ግንባር ግንኙነት ማት የለም። በዚህ ዓለም ላይ የወያኔ መንግስት ሄሎ መልካም ከቆንኩበት ነው የምቀጥለው። የኦሮሞ ነጻነት ግንባር እና የወያኔ መሀል የነበረው መራራ ግንኙነት ሁሉም የሚያውቀው ነው። በኦሮሞ ነጻነት ግንባር ስም ሽብርተኛ ነው በማለት የኦሮሞን ህዝብ ለመፍጀት ብዙ አመቶች ግፍ ሲሰራበት እንደነበረ ነው። ስለዚህ ይሄንን እንቅስቃሴ በአጠቃላይ ወዲያውኑ የኦሮሞ ነጻነት ግንባር የምመራ ብሎ መግለጫ ከሰጠና ኃላፊነት ከወሰደ ህዝቡን በአጠቃላይ ለጸጥ ለማስደረግና አጠቃላይ እንቅስቃሴውን ለማፈን ወደኋላ እንደማይል እና የብዙ የህዝብ ህይወት እንደ በአንድ ጊዜ ሊጠፋ እንደሚችል በመገምገም የኦሮሞ ነጻነት ግንባር ምንም እንቅስቃሴውን የሚመራና በየጊዜው ባለው ስልትና አጠቃላይ እንቅስቃሴ ፕሮግራም በመምራት ላይ ቢኖርም ከዚህ ለህዝብ ህይወት በመቆጠብ መግለጫውን በይፋ ለመስጠት ተቆጥቧል። ይህ ስለሆነ እስካሁን ድረስ እስከዚህ ድረስ ገፍተን ለመምጣት ተሳክቶልናል ብለን ነው እኛ በበኩላችን የምናምነው።
أهم بدرس نبت درجة جن يهت قل كفتنيا درجة درسوان كفتنيا أكم أقول بتوان جنب بتوان يورمونت أنت جنبارم بحزبون أمرارنا حزبون تساعدكو بتليم يورمونت أنت جنبار مواقروج الفوتر فورمو يكرب لسما مواقروج يورمونت أنت جنبار بفانا بقلس ميسرو አልፎ ተርፎ በድርጅቱ በመንግስቱ መዋቅሮች ውስጥ የኦሮሞ ነጻነት ግንባር ላለፉት ብዙ አመቶች ሲሰራ በነበረው በወታደራዊ በመከላከያ ስርዓት ውስጥ በፌደራል ፖሊስ ውስጥ እንደዚሁም በሌሎች የመንግስት መዋቅሮች ውስጥ ያሉት በተደረገው ከፍተኛ ያደረጃጀትና የተሳትፎ አመራር ላይ አሁን በደረስንበት ደረጃ ከፍተኛ ደረጃ ላይ ስለደረስ አሁን ከዚህ በታች የሚከተሉት ነጥቦች ለህዝባችን ይፋ ለማድረግ ደረስንበት ደረጃ አስፈላጊ ሆኖ አግኝተውና አንደኛ ይሄ መንግስት በጣም ከፍተኛ ደረጃ ለውድቀት አፋፍ ላይ የደረሰ ስለሆነ አሁን በቅርብ የወሰዳቸው በብሾፍቱ የወሰዳቸው እርምጃዎች በሙሉ በዓለም አቀፍ ደረጃና በአገር ቤትም ማንነቱና ለኦሮሞ ህዝብ ያለውን ከ25 ዓመት በሙሉ ለህዝብ ሲለፈልፍ የነበረውን ከምንጊዜውም የበለጠ ማንነቱን ይፋ አድርጓል። ለኦሮሞ ህዝብ ጥላቻና ምንም ርኅራሄ የሌለው መሆኑን ስለዚህ ከዚህ በፊት እስካሁን ድረስ በጣም በዝቅተኛ ደረጃ ተሳትፎ ሲያደርጉ የነበሩት በወታደራዊ መዋቅር ውስጥ ያሉ በፖሊስ መዋቅር ውስጥ ያሉ ጋር በፍጥነት በመወያየት አንደኛ ህዝባችንን በተቻለ መጠን ያለውን አቅም አደራጅተና አንቀሳቅሰን ለመከላከልና ህዝቡን ለመከላከል እንቅስቃሴ መደረግ እንዳለበት በሰጠነው ውሳኔ ከፍተኛና በጣም ፍጥነት ያለው መልስ ስላገኘን የሚቀጥለው ነጥቦች ለህዝቡን ለፋ ለማድረግ ወስነናል። አንደኛ በመንግስቱ መዋቅር ውስጥ ያሉ የኦሮሞ ነጻነት ግንባር ጋር ሲሰሩ የነበሩ ለህዝባቸው የሚሳሱ የኦሮሞ ወታደሮች፣ ፖሊስ ሰራዊቶች እንደዚሁም ደግሞ በታጣቂዎች ውስጥ ያሉ ከአሁን በኋላ ከኦሮሞ ነጻነት ግንባር ጋር እና ከህዝቡ ጋር ከትግሉ በመከላከል የህዝቡን ከዚህ በጣም ጨካኝ ከሆነ መንግስት ለመከላከል እንቅስቃሴ እንደሚያደርጉ ስለወሰኑ ይህንን እንቅስቃሴ መጀመረናል። ህዝባችንን ከዚህ ከአረመኔ መንግስት ለመከላከል ይሄ በብዙ በስፋት በኦሮሚያ ውስጥ ተዘርግቶ እንቅስቃሴ ስለሚደረግ ህዝባችን ይህንን አውቆ እንደዚሁም የኦሮሞ ነጻነት ድርጅት መዋቅሮች የቄሮ ብልስማ መዋቅሮች በሙሉ ይህንን አውቀው ከትግሉ የሚቀላቀሉትን የሰራዊት አባሎች፣ የፖሊስ አባሎች፣ የፌደራል ፖሊስ እና ታጣቂዎችን ከህዝቡ ጋር በትግሉ ለማሳተፍ ከፍተኛ እንቅስቃሴና ትብብር ከኦሮሞ ነጻነት ግንባር ጋር እንዲያደርጉ ይህንን መልእክታችንን እናስተላልፋለን። ሌላው ከዚህ ጋር ተያይዞ ያለ የእነዚህ ሰራዊቶች ቤተሰቦች እንደዚሁም ደግሞ ንብረታቸው ከፍተኛ ጥንቃቄ እንዲደረግላቸው እና በትግሉ ውስጥ በሙሉ ልባቸው እንዲሳተፉ ትብብርና ተሳትፎ እንዲያደርግ ሁሉም ጥሪያችን እናቀርባለን። ሌላው ከዚህ ጋር ተያይዞ ያለ ነጥብ በመንግስቱ መዋቅሮች ውስጥ በመቶ ሺዎች የሚቆጠሩ ኦሮሞዎች ናቸው እያገለገሉ ያሉት። እነዚህ መዋቅሮች የመንግስት ቢሮክራሲ እነዚህ ፕሮፌሽናል፣ አልፎ ተርፎ ደግሞ መንግስቱ ውስጥ መዋቅሮች ውስጥ ያሉ የደህንነት፣ አልፎ ተርፎ ሌሎችም መዋቅሮች ውስጥ ያሉ ኦሮሞዎች የኦሮሞነት ግዳጅ ከህዝቡ ጋር ብሔራዊ ግዳጅ ስላለባቸው እነዚህም ከትግሉ እንዲቀላቀሉ እና እስካሁንም ተቀላቅለው ከፍተኛ
ተሳትፎ እያደረጉ ያሉ ስለሆነ እነዚህንም በስፋት ካሁን በኋላ ከዚህ መንግስት ጋር የኦሮሞ ህዝብ የሚሆን ሌሎች ጭቁን የኢትዮጵያ ህዝቦች የቀራቸው ነገር ስለሌለ ለእነዚህም ከፍተኛ ትሪያችንን እናቀርባለን። ግዳጃቸውን በእጥፍ ተሳትፏቸውን በእጥፍ እንዲያደርጉ። ሶስተኛ ለኦሮሞ ህዝብ ነው ትሪያችን። በዚህ መዋቅር ውስጥ ይህንን መንግስት ተሸክሞ በብዛት ሲንቀሳቀስ ያለው ይህንን ከፍተኛ ግፍ እንዲያደርግ ያስቻለው ይህንን የማንደብቀውና የራሳችን ገመና የሆነው ብዙ በመቶ ሺዎች የሚቆጠሩ ኦሮሞዎች በዚህ መንግስት ውስጥ ከፍተኛ አገልግሎት በመስጠታቸው ነው። ይሄ በወታደር በአልፎ ተርሞ በደህንነት በፖሊስ በቢሮክራሲ እንዲሁም ደግሞ በሌሎች ፊልዶች እነዚህ ኦሮሞዎች ከአሁን በኋላ በገዚህ ይህንን መንግስት ለማገልገል መቆም አለባቸው። እንዲቆሙም ደግሞ ህዝቡ ባለው በዝምድና ቢሆን በጎሳ ባለው ግንኙነት ከፍተኛ የሆነ ግፊት እንዲያደርግ ጥሪ እናደርጋለን። የኦሮሞ ነጻነት ግንባር ለመጨረሻ ጊዜ በብዙ ጊዜ ለተደጋጋሚ ጥሪ አድርገናል። ይሄ የትግሉ ጥሪ ነው። የኦሮሞ ህዝብ በመወከል ነው ጥሪ የምናደርገው። ካልሆነ እነዚህ ሰዎች ሳይወዱ በግድ ለወደፊት የኦሮሞ ህዝብ በሚያወጣቸው ህጎች ተጠያቂዎች ይሆናሉ። ግን የመጨረሻ እድል ከአሁን በኋላ ለዚህ በጣም ግፈኛ መንግስት ተሳታፊ መሆን ከዚህ በፊት ከተደረጉ ወንጀሎች የበለጠ ከፍተኛ ወንጀል ውስጥ መሳተፍ ስለሆነ በናዚ በተጠየቁት ወይም ደግሞ በደርግ ዘመን በመሳተፋቸው ከተጠየቁት ያነሰ ሳይሆን የበለጠ ስለሆነ ከዚህ ተቆጥቦ ከአሁን ጀምሮ ባላቸው የመጨረሻ እድል ከህዝባቸው ጎን እንዲሰለፉ ህዝቡ ግፊት እንዲያደርግ ጥሪያችንን አጥብቀን እናሳልፋለን። ከዚህ በተጨማሪ በአራተኛ ደረጃ ያለን ጥሪ አሁንም ለመጨረሻ ጊዜ በኦፒዶ መዋቅር ውስጥ ተሳትፎ ያሉ ካድሬዎች፣ አስተዳዳሪዎች እና በብዙ የፖለቲካ ድርጅቱ የኦፒዶ ፖለቲካ ድርጅት የኢፒአርዴፍ ወይም ደግሞ የወደግ ድርጅት አባል በሆኑት ተሳታፊዎች ያለን ጥሪ ነው ማለት ነው። ለእነዚህም በተደጋጋሚ ጥሪ ስናደርግ ከርመናል። አሁን የመጨረሻ እድላቸው ይሆናሉ። ካልሆነ በስተቀር እነዚህም ለወደፊት የኦሮሞ ህዝብ በሚያወጣው ህግ የሚያመልጡ አይሆንም። በወንጀልነት በመጠየቅ የኦሮሞን ህዝብ ለዚህ መንግስት በማገልገል ደሙ እንዲፈስና ህፃን ልጆች በመንገድ ላይ በየቦታው በጥይት እንዲቆሉ እነዚህ ተሳታፊዎች ስለሆኑ ከዚህ ድርጊታቸው ተቆጥቦ የመጨረሻ ይህንን መንግስት ለመጣል በሚደረገው እንቅስቃሴ እንዲሳተፉ እና ከእነዚህም ላይ ያሉት ዘመዶች፣ የጎሳ አባሎች እነዚህ ላይም የሚያደርጋቸው ግፊቶች በህዝቡም በኩል ከፍተኛ ግዳጅ እንዳለበት በዚህ ለማሳሰብ እንፈልጋለን። ይቀጥሉ ይቀጥሉ። ከዚህ አልፎ ተርፎ ጥሪ ለማድረግ የምንፈልገው ጎረቤቶቻችን ባሉ ብሔሮችና ብሔረሰቦች፣ የወንድማማቾች በእነዚህ ተወላጆች በመንግስቱ ውስጥ በመሳተፍ በተለይም በኦሮሚያ በሚደረገው ግፍ ላለፉት 25 ዓመታት በእስር ቤቶች ዘበኛ በመሆን በፌዴራል ፖሊስ፣ በስለያ መዋቅር ውስጥ እንደዚሁም በአጋዚ በመከላከያ ሰራዊት አልፎ ተርፎ በብዙ የኢፒአርዴፍ መዋቅሮች ውስጥ ተሳታፊ የሆኑ የብሔር ብሔረሰቡ አባሎች ናቸው። እነዚህ አባሎች ብዙ ግፎችን በኦሮሚያ ውስጥ በተደረጉ ግፎች ተሳታፊዎች ናቸው። አሁን የመጨረሻ ጊዜ ለእነዚህም ጥሪያችንን እናቀርባለን። ከዚህ
ግፈኛ መንግስት ጋር ተሳትፈው ተሰማርተው ህዝባችን ከመፍጀት እንዲቆጠቡና የነዚህ ብሔር ብሔረሰቡ ልጆች ብሔሮችም ልጆቻቸውን ከዚህ አሰቃቂና ግፈኛ መንግስት ለማውጣትና በዚህ እንዳይሳተፉ ግፊት እንዲያደርግ ለነዚህም የወንድማማችነት ጥሪያችንን እናቀርባለን። ከዚሁ ጋር ተጨምሮ መታወቅ ያለበት የኦሮሞ ህዝብ በአሁኑ ጊዜ በኦሮሞ ነጻነት ግንባር አስተባባሪነት በሚደረገው የራስን የመከላከል እንቅስቃሴና ክንጅት ራሳችን ለመከላከል የምንወስዳቸው እርምጃዎች በሙሉ ህጋዊና በዓለም አቀፍ ህግም የተደገፉ እንደዚሁም አልፎ ተርፎ በሰብአዊነትም በጣም የዓለም አቀፍ ህዝብና የዓለም አቀፍ ኮሚኒቲ እንዲሁም ጎረቤት ሀገሮች ጎረቤት ብሔር ብሔረሰቦች በአይናቸውና በጆሮቸው እየሰሙ ያሉ በኦሮሚያ የሚፈሰው ደም ራሳችን ለመከላከል ከፍተኛ ሀቅና ህጋዊነት ያለ መሆኑንና በምንወስዳቸው እርምጃዎች በሙሉ ተጠያቂ አለመሆናችን እንዲያውቁና ልጆቻቸውን ከዛ ውስጥ እንዲያውጡ ልጆቻቸውም ከዚህ ይህንን መንግስት ጋር ተሳትፈው ከአሁን በኋላ ስምሪት አድርጎ የኦሮሞን ህዝብ ወጣቶችና ማንኛውም የኦሮሞ ህዝብ አልፎ ተርፎም የኦሮሞን ነጻነት ሰራዊትን የመዋጋት መብት ስለሌላቸው ከዚህ እንዲቆጠቡና በወንድማማችነትና ይህንን ግፍ ለብዙ አመታት አብረን የተካፈልን ስለሆነ ከዚህ ግፍ ለመውጣት በእጅ ለእጅ ተያይዘን መንቀሳቀሱና መታገሉ ነው የበለጠ ጥሩ የሚሆነው። ከዚህ እንዲሳተፉ ጥሪያችንን እናቀርባለን። እነዚህ በሙሉ በአጠቃላይ የኦሮሞ ህዝብ የሚያደርጋቸው እንቅስቃሴዎች ሁሉም ተሳታፊ መሆን እንዳለበት እና ብሔራዊ ጉዳይ ስለሆነ ውጪ ላሉ ኦሮሞዎችም በአጠቃላይ ጥሪያችን እናስተላልፋለን። ይሄውም በውጪ ያሉ ኦሮሞዎች በሙሉ ወደዱም ጠሉም የወደፊት ቤታቸው ኦሮሚያ ነች። የኦሮሞ ህዝብ እንደዚህ እንደ ቆሎ ሲቆላ በጣም ከፍተኛ የሳይኮሎጂና የስነ ልቦናና የጭንቀት እንትን ውስጥ መኖራችን ይሄ የታወቀ ነው። ከዚህ ለመውጣት ደግሞ ግዳጃችን መወጣት ብቻ ነው፣ ሌላ መፍትሄ የለውም። ይሄ ግዳጅ አጠቃላይ የፖለቲካና የዲፕሎማቲካዊ እንቅስቃሴ አድርጎ ይህን መንግስት በመታገል በዚህ በውጭ የተጀመረው በሰላማዊ ሰልፍ እንዲሁም በፔቲሽን መንግስታትን ለመንግስታት በማሳወቅ የዚህን ግፍ የዚህ መንግስት ግፈኛ ግፍ ድርጊቶች አልፎ ተርፎ ደግሞ የኦሮሞ ነጻነት ግንባር በአሁኑ ጊዜ እነዚህን የኦሮሞ ልጆች በመከላከያ ሰራዊት፣ በኦሮሞ ነጻነት ሰራዊት በማቀነባበር በኦሮሚያ በአጠቃላይ እያደረገ ያለው የህዝቡን ለመከላከል ከግፈኛ መንግስት የሚያደርገው እንቅስቃሴ ውስጥ በኢኮኖሚና በገንዘብ እርዳታ አልፎም ተርፎ ራሱም በእውቀትም ባላቸው እውቀት ለመርዳት እንዲንቀሳቀሱ ከፍተኛ ጥሪያችንን እናቀርባለን። ይሄ ደግሞ የሁላችንም ግዳይ ነው፣ ጥሪ አይደለም። የምናደርገው ግዳያችን እንድንወጣ እናሳስባለን። ይህንን ግዳጅ አለመወጣት እንደ ማንኛውም አገር የሚጠይቀን ህግ እንኳ ባይኖር ህልናችን ይጠይቀናል። ነገ ህልናችን የሚጠይቀን ምንድን ነው? ራሳችን ይህን ባለመከላከል ራሳችን ስራ ባለመስራት አገር ቤት የሚደረገው ህጻናት፣ ወንድሞቻችን፣ እህቶቻችን፣ የአክስቶቻችን ልጅ፣ አክስቶቻችን፣ እናቶች በለቅሶ መሆናቸው ይሄ ግዳጅ የኦሮሞ ነጻነት ግንባር ግዳጅ ብቻ አይደለም፣ እያንዳንዱ የኦሮሞ ዜጋ ግዳጅ ነው። ይሄንን ግዳጅ ባለመወጣት ነገ የህልና ተወቃሽ እንሆናለን። ህግ የሚጠይቀን ህግ እንኳ ባይኖር ይሄ ነው። በአጠቃላይ ይሄ ሆኖ በአጠቃላይ
በዚህ በመናደርቀው እንቅስቃሴ በኦሮሞ ነጻነት ግንባር የሚሆን ህዝባችን ከሮብልስ ማምጥ ሮሞ የሚያደርገው እንቅስቃሴ በየትኛውም ወገን የወያኔ መንግስት እዚህ ውጪ ይህን ለማደናቀፍ በአገር ቤት ብቻ ሳይሆን በውጪም ለማደናቀፍ የሚያደርጋቸው ሰፊ እንቅስቃሴዎች አሉ። በኦሮሞ ህዝብ ውስጥ ራሱን አደራጅቷል። ትግሉ ደጋፊዎች በመምሰል እየተንቀሳቀሱ ግን ትግሉን ለማሰናከል የሚንቀሳቀሱ የወያኔ ሰላዮች ማአት ናቸው። በዚህ እንደዚህ ራሳቸውን የሚያቀርቡ በሌላ በኩልም በብዙ መንገዶች በሚዲያ በፌስቡክ በብዙ መንገዶች የኦሮሞን ህዝብ አሁን ጫፍ ላይ የደረሰውን የድል ቀን ለማቆየት ወይም ደግሞ ለማቆላሸት እንቅስቃሴ ማድረጉ የማይቀር ነው እስኪሞት ድረስ በህንን አብረን በማክሸፍ ወደ እንድንጓዝ ከፍተኛ ጥሪያችን እናደርጋለን። በዚህ ላይ በተጨማሪ በዚህ ባደረኩት ነጥቦች እንዲሁ ጥሪ ብቻ ሳይሆን በአካል በመሬት ላይ ብዙ ኦሮሚያ ውስጥ በብዙ ቦታዎች ፊልሚያው ተጀምሯል። እንዲሁ ለመጥቀስ ያህል በሻሸመኔ አካባቢ የሚደረጉ ውጊያዎች ከኦሮሞ ነጻነት ግንባርና ከትግሉ ጎን ከተሳተፉ በመከላከያ ሰራዊት አባሎችና እንደዚሁም ከመንግስት ታማኞች ጋር የሚደረገው ፍልሚያ ሁላችሁም የምትሰሙት ነው። እንደዚሁም ደግሞ በወንጂ አካባቢ ዛሬ ማታ የሚደረጉ ውጊያዎች፣ ቢሾፍቱ አሁን በቅርብ በተደረጉ እንቅስቃሴዎችና ውጊያዎች፣ ቦሳት አካባቢ አሁን በቅርብ፣ እንደዚሁም በሌሎች ቦታዎች በባሌ አካባቢ በህዝቡና በእኛ አባሎችና መዋቅሮችና በወያኔ ታማኝ ወታደሮች ማ ጋር የሚደረገው ውጊያ በጣም መራር እና እንትን ነው። ይሄ ሁሉ የሁላችን ተሳትፎ ይፈልጋል። እነዚህ በጣም በአጭሩ የጠቃቀስኳቸው ነው እንጂ ኦሮሚያ በሙሉ ነው። ከዚህ ጋር ተያይዞ ያለው የአጠቃላይ የህዝባችንና የቄሮ ብልስማ የመዋቅራችን እንቅስቃሴዎች በከፍተኛ ደረጃ በመንግስት ኃይል እና በመንግስት መዋቅር ላይ ራሱን ከፍተኛ የበላይነት እያገኘ ያለ መሆኑ ይሄ እንዲሁ ለመፎከር ሳይሆን መሬት ላይ ሁሉም የሚያወራውና ማንም ሚዲያውም የሚያወራው ስለሆነ ይሄንን በስፋት እንቀጥላለን። ከግቡ እስኪደርስ ድረስ የሚቆም አይደለም፣ ወደኋላም የሚመለስ አይደለም። በተቻለ መጠን ይሄንን ጊዜውን አጭር ለማድረግ ነው እንቅስቃሴያችን። ይሄን ጊዜውን አጭር ለማድረግና በድል ለመወጣትና እንዲሁ አልፎ ተርፎ ለኦሮሞ ህዝብ ብቻ ሳይሆን በአጠቃላይ ጭቁን ህዝቦች የጭቁን ህዝቦች ያላለቀሰና ያልተሰቃየ የለም፣ ለነዚህ ሁሉ መፍትሄ ነው ብለን ነው የምናስበው። ይሄ ነው። ሌላው ከዚህ ጋር ለማሳሰብና በተቃቀስኳቸው ነጥቦች ውስጥ ሳልጠቅስ የማላልፈው በዚህ እንቅስቃሴዎች እስካሁን በተደረጉት 10 ወራትም ይሁን ከዛ በፊት ላለፉት 10 አመታት በተደረጉ የአመፅና እንደዚሁም የወታደራዊ እንቅስቃሴዎች የኦሮሞ እንቅስቃሴ ኃላፊነት የተሰማውና ኃላፊነት የተሞላበት እንቅስቃሴ የሲቪል መብቶችን የሲቪል ንብረቶችን አልፎ ተርፎ ደግሞ የሌሎችን ህዝቦችን ሳይነካ እና መብታቸውን በምንም አይነት መንገድ ሳይነካ ሲንቀሳቀስ የነበረ እና እዚህ የደረሰ እንቅስቃሴ ነው። ዛሬም ቢሆን ለነዚህ በሙሉ ጥንቃቄ በማድረግ በማንኛውም ሲቪል ላይ በየትም አካባቢ የመጣ ቢሆን የየትም አካባቢ ተወላጅ ይሁን ጤነኛ የሆነ ከመንግስት ጋር ሆኖ ህዝቡን ያልጎዳ ሲቪል ላይ ማንም ሰው እርምጃ መውሰድ ለወደፊት ያስጠይቀዋል፣ ዛሬም ያስጠይቀዋል። ከዚህ ሁሉም እንዲቆጠብ ሁላችንም በተቻለ መጠን በሁሉም መንገድ መልእክታችንን እንድናስተላልፍ እና ራሳችን እንቆጣጠር ነው። ከዚሁ አልፎ ተርፎ በህዝባችንም ውስጥ በራሳችንም ህዝብ ውስጥ ቂም ለመወጣት ወይም ደግሞ በመሀል
ያላቸው ለራስ ጥቅም ብቻ ተብሎ ማንኛውም እርምጃ እንዳይወሰድ ሁላችንም መልእክታችንን እንድናስተላልፍ ከዚህ በከፍተኛ ደረጃ እናሳስባለን። ይህ እንደ ህዝብም ባህላችን እንቅስቃሴያችንም ኃላፊነት የተሞላውና ሰብአዊነት የተሞላው ስለሆነ ይህንን በጥንቃቄ አያይዘን እንቅስቃሴያችንና ትግላችን ከግቡ ለማድረስ እንድንንቀሳቀስ ትሬን በዚህ ቋጫለሁ። አመሰግናለሁ። ድል ለኦሮሞ ህዝብና ለጭቁን ህዝቦች። አቶ ዳውድ ኢብሳም የኦሮሞ ነጻነት ግንባር ለሰለሰጡን ጋዜጣዊ መግለጫ በከልብ እናመሰግናለን። በአሁን ሰዓት ወደ 250 የሚጠጋ ህዝብ በሰፈነ በልባል ፌስቡክ መግለጫዎትን ተከታትሏል። ለዛሬው አመሰግናለሁ። ደና ይሁኑ። በሌላ ጊዜ እንገናኛለን። አቶ ዳውድ አሜን። ደናው ነው። Solo la rande vine ye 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 Solo gani rai pagane sadina sirande sine ye ye Ah Dubina divde dubayonge rare malkaba Hindi sunu maguba hagayom thai sobagayom thai sobagayom thai sobagayom thai sobagayom thai Yeah.
le harkaru kotati kota farsina jedati ololi dina te manchasi namaddu adda sabatasi kotuma ke adnya gartisi kotomo nika ifalmanna imiti paguri kenya reja wabiya prankallo kutavane galla manoro harke oro yawal kenna ibu koro yawal kenna shawake toro yawal kenna Jedadi, go partina, Jedadi, go partina, Jedadi, go partina.